ሰላም ጤና ይስጥልኝ አጎራ ቤተሰቦች ብስራት ነኝ። በዛሬ የአዶቤ ፕሪሚየር ፕሮ ኤፒሶዳችን ላይ የምናየው አንድ የምንሰራው ፕሮጀክት ወይም ለምሳሌ አሁን እዚህ ጋር እንደምታዩት እንደዚህ አይነት ቪዲዮ ላይ የሆነ ነገር መሸፈን ስትፈልጉ ለምሳሌ የሆነ የተሳሳተ ነገር ድንገት ገብቶባችሁ ከሆነ ቪዲዮ ላይ ወይም ደግሞ የሆነ ፓስወርድ ካለ ወይም የሆነ ፕራይቬት የሆነ ኢንፎርሜሽን ካለ ወይም ደግሞ ፐብሊክ ላይ ስትለቁት እንዲታይ የማትፈልጉት ነገር ካለ እንዴት መሸፈን እንደምትችሉ ነው። ሶ ኢምፖርት አድርጋችኋል ፋይሉን ብለን እናስብ። ኢምፖርት እንዴት ማድረግ እንዳለባችሁ ካላወቃችሁ የሰራሁላችሁ ቪዲዮ አለ። ፋይል እንዴት ኢምፖርት ማድረግ እንደምትችሉ እሱን ማየት ትችላላችሁ። ሶ አሁን እንዴት አድርገን ብለር ማድረግ እንደምንችል ወይም መሸፈን እንደምንችል እናያለን ማለት ነው። ሶ ሌትስ ሴይ ቪዲዮ አስገብታችኋል ጨርሳችኋል። ኔክስት ስቴፓችሁ ምንድነው የሚሆነው? እዚሽ ጋር አሁን ማውዙ የሚንቀሳቀስበት ጋር እቺን ወደ ቀኝ የምታሳይ የቀስት ምልክት አለች። መኖሯን እርግጠኛ ሆኑ። ካለች እቺን ክሊክ ታደርጉና ከሶስቱ ከሚዲያ ከላይብራሪና ፕሮጀክት ከሚለው ትመርጣላችሁ። ፕሮጀክት የሚለው ላይ ነው ማድረግ ያለባችሁ ግዴታ ማለት ነው። ምናልባት ቀስቷ ከሌለች ያው ሞስት ፕሮባብሊ ይሄ እንደዚህ እናንተ ሰፋ ብሏል ማለት ነው። ሶ ቀስቷ የለችም ማለት ነው። ኤኒዌይስ ዋናው ፕሮጀክት ላይ መሆናችሁ እርግጠኛ ሆኑ። ከዛ እዚሽ ጋር ኒው አይተም የምትለውን በተን ታገኛላችሁ ማለት ነው። እዚህኛው ላይ ከሆነ የለችም፣ ሚዲያ ላይም ከሆነ የለም ማለት ነው። ሶ የት ሄደ ስሪ እያሳየን ያለው ነገር ብላችሁ ግራ እንዳትጋቡ ነው። እዚህ ጋር መጀመሪያ መሆናችሁን እርግጠኛ ሆኑ። ከዛ እዚህ ጋር ኒው አይተም የሚለውን ሴክሽን ክሊክ ታደርጋላችሁ። ከዛ እዚህ ጋር እንደዚህ አይነት ኦፕሽኖች ያመጣላችኋል። አጀስትመንት ሌየር የሚለውን ክሊክ ታደርጋላችሁ። ከዛ እንደምታዩት ዊድ ዞን ሃይቱን ራሱ ዲቴክት አድርጎ ከፍሬም ፐር ሰከንዱ ጋር ማለት ነው ያመጣላችኋል። ልክ እንደዚህ ይሄ ያው ሲኩዌንሳችሁን ክሬት ስታደርጉ ያደረጋችሁትን ነው ዲቴክት የሚያደርገው ይሄ ቪዲዮ ይሄ ሲኩዌንስ ያለበትን ማለት ነው። ምንድነው ይሄ የሚለውንም ሌላ ቪዲዮ ስላለ ለብቻው ግልጽ እንዲሆንላችሁ እሱን ማየት ትችላላችሁ። ሶ ኤኒዌይስ አሁን ይሄ መጣ እናንተ ጋር ኦኬ ብላችሁ ማለት ነው። የዚህ ጊዜ ላይ እዚሽ ጋር ዝቅ ስታደርጉት አሁን ማውዙ ያለበት ጋር ወደ ታች ነው ያደረኩት። አጀስትመንት ሌየሯን አመጥቶልናል ማለት ነው። ሶ ክሊክ ታደርጉና ድራግ አድርጋችሁ እዚህ ጋር ማምጣት ነው ማለት ነው። ግልጽ ነው ጋይስ። ያስኩት እዚህ ጋር አነሳሁት እዚህ ጋር መጣሁት ማለት ነው። ከዛ እዚሽ ጋር መጨረሻው ላይ ሲመጣ እንደምታዩት ቀስት ምልክት አለ አይደለ? ወደ ቀኝ የሚያሳይ ልክ እሱ ሲመጣላችሁ ክሊክ ታደርጉትና ወደ ቀኝ በኩል ስትወስዱት ይቀንሳል ሳይዙ ማለት ነው። በዚህ ትክክል ሆነ ማለት ነው። ከዛ አሁን እኔ ጋር እንደምታዩት ምን ሆኗል? ዙም ኢን ሆኗል፣ ቀረብ ብሏል። ልክ ይሄንን ደግሞ እንዲታየኝ ያምን ይሄኛው እዚህ ጋር ጫፉ አይታየኝም አይደለ? ስለዚህ ኪቦርዳችሁ ላይ ማይነስ ምልክቷን ክሊክ ስታደርጉ እንደዚህ ምን ያደርገዋል? ዙም አውት ያደርግላችኋል። እቺን ኤጅ ታገኙታላችሁ። ልክ እዚህ ጋር እንዳደረግነው እቺን ክሊክ ታደርጉና ወደዚህ ወደ ግራ ትወስዱታላችሁ ማለት ነው። ከዛ እዛሱ እዚህ ጋር ሲደርስ እንደዚህ ጥቁር መስመር የመጣውን አያችሁት አይደለ? ማግኔት ይባላል። እሱ እንደዚህ ሲመጣ ምን ያደርግላችኋል? ትክክል ሻርፕ ሆኖ ያስቀምጣል። አሁን በደንብ እንዲታይ ዙም ኢን ሳደርገው እንደምታዩት ወይም ፕላስ ምልክትን ስነካ እንደምታዩት ቀረብ ባለ ማይነስ ስነካ እንደዚህ ማለት ነው። ሶ በዚህ መልኩ ነው እያደረግኩ ያለሁት ግራ እንዳይገባችሁ ማለት ነው ሲንቀሳቀስ እዚህ ጋር። ሶ እንደምታዩት እዚህ ጋር ሙሉ የቪዲዮ መጀመሪያ ላይ የቪዲዮ መጨረሻ ላይ አጀስትመንት ሌየሯ ወይም በፒንክ የምታዩት ልክ መጥቶ ቁጭ አለ ማለት ነው አይደለ? ይሄን ያደረግኩበት ምክንያት ምንድን ነው? ሁሌም ነገር ስንሰራ እኛ የዚህ ቻናል ላይ ስትሆኑ ምክንያታዊ መሆን አለብን። በሪዝን ነው አንድ ነገር እየተረዳችሁ ስትሄዱት አይምሯችሁ ላይ ይዛችሁት የሚቀረው ማለት ነው። ሶ አሁን ይሄን ሙሉ ነው ያደረግኩት ለምንድን ነው የሚለው ምክንያት ስናይ እንደምታዩት ይሄ ቪዲዮ አለ። መሸፈን የምፈልገው ለምሳሌ ይሄ ዲቪዲ የሚለውን ነው። ሶ ይሄ ሰማያዊው የቪዲዮ ነው፣ ይሄ ደግሞ ፒንኩ የአጀስትመንት ሌየር ነው አሁን ያደረግነው። ሶ እቺ የታይም ኢንዲኬተር ትባላለች። የሌሎቹ የፕሪሚየር ፕሮ በረም ማስረዳበት ቪዲዮዎች ላይ በረም አይታችሁ ከመጣችሁ ጀማሪ ግን ሆናችሁ አሁን ይሄን እያያችሁ ያላችሁ ልጆች ከሆናችሁ እቺ ታይም ኢንዲኬተር ትባላለች። አሁን በዚህ ታይም ላይ እዚህ ቦታ ላይ ቪዲዮ ምን ያሳያል የሚለውን እዚህ ላይ ለማየት የምትረዳነች። ሶ እቺን አሁን ወደ መጀመሪያው ወስደው ቪዲዮ መጀመሪያ ላይ እቺ ነች ማለት ነው የምትታየው። እንደምታዩት ቪዲዮ ይሄን ነው የሚያሳየው። ታይም ኢንዲኬተር ነው ሲጂ ቪዲዮ መጨረሻ ላይ ደግሞ ወስደው እዚህ ጋር እንደምታዩት እንደዚህ ነው። ሶ ሙሉ ቪዲዮ ላይ ይሄ ምስል አለ ማለት ነው። ሙሉ ቪዲዮ ደግሞ ይሄ ስካልክ እንዲታይ አልፈልግም። ሶ ለዛ አጀስትመንት ሌየሩ በሙሉ ቪዲዮ ላይ አደረግኩ ማለት ነው። ግልጽ ነው። ከዛ ይሄን ካደረጋችሁ በኋላ አጀስትመንት ሌየሩ ላይ ምን እናደርጋለን? ኢፌክት እናስገባለን። ይሄ ኢፌክት ምንድነው? ይሄን እንድንሸፍን የሚረዳን ነው። አጀስትመንት ሌየሩን ለምን ለብቻው ዝቅ አደረገን? ለምን ይሄን ኢፌክት ቪዲዮ ላይ አናደርግም የሚለው እሱንም ኮንሰፕቱ በረም እንዲገባችሁ እንዳይበዛ ነው።
ለብቻ ይሰራላችሁ ቪዲዮ አለ እሱ ማየት ትችላላችሁ። ሶ አሁን ግን ምንድነው ማድረግ ያለባችሁ ይሄን ስቴፕ ተከታተሉ ማለት ነው። ለዚህ ሶ አጀስትመንት ሌየር ላይ አሁን ኢፌክታችንን እናረጋለን ማለት ነው። እዚህ ጋር እንደምታዩት ኢፌክት የምትለው በተን አለች። እንደዚህ አይነት ነገሮች እዚህ ጋር ያሉ ምናልባት እንደኔ ካልሆነ እናንተ ግራ እንዳትጋቡ ጀስት ዊንዶው በሉና ወርክ ስፔስ ላይ መታችሁ ሪሴት ማድረግ ነው ወደ ትክክለኛው። ሶ ከዛ እንደዚህ ይመጣላችኋል ማለት ነው። ደን አሁን እንደምታዩት እዚህ ጋር ኢፌክት የምትለውን ክሊክ አድርጌ እዚህ ጋር ምን ማድረግ ትችላላችሁ መጻፍ ትችላላችሁ ጋዥን ብለር ብላችሁ። ካልሆነ ደግሞ አሁን እንደምታዩት ስጽፉ ካለመጣ እዚህ ጋር እንደምታዩት ቪዲዮ ኢፌክት የምትላለች ትመጡና ቪዲዮ ኢፌክት የምትለውን ክሊክ ታደርጋላችሁ። ከዛ ብለር ኤንድ ሻርፕን የሚላለ እሱን ክሊክ ታደርጋላችሁ። ከዛ እንደምታዩት ጋዥን ብለር የሚላለ እሱን በማውዛችሁ ክሊክ ታደርጉና ወስዳችሁ እዚህ ጋር እንደምታዩት ጥቁር ነገር ሆነ አይደለ እዚህ ጋር እሱ ልክ እንደዚህ ሲያመጣ ትለቁታላችሁ ማለት ነው። የዚህኔ እዚህ አጀስትመንት ሌየር ላይ ኢፌክቱ አለ ማለት ነው። ሶ አሁን እዚህ ጋር ይሄ አጀስትመንት ሌየር ክሊክ እንደሆነ እንደምታዩት እዚህ ጋር ክሊክ ሳደርግ ነጭ እዚህ ላይ ነው የሚሆነው ፍሬሙ። እዚህኛው ላይ ክሊክ ሳደርግ እንደምታዩት ሴሌክትድ ሆኗል ማለት ነው። ይሄ ሴሌክትድ መሆኑን እርግጠኛ ከሆናችሁ በኋላ እዚህ ጋር ነው የምትመጡት። እዚህ አሁን ማውዙ ያለችበት ሴክሽን ላይ እንደምታዩት ልክ ይሄን ክሊክ ሳደርገው እዚህ ጋር ጋዥን ብለር የሚለው ኢፌክት ያሳየናል ማለት ነው። ኢፌክት ኮንትሮል ላይ እዚህ ጋር ክሊክ ባደረገው ግን ምንም አይነት ነገር አያሳይም። ግልጽ ነው። ሶ እዚህ ላይ ክሊክ ታደርጋላችሁ። ከዛ እዚህ ጋር ጋዥን ብለር የሚለው ጋር ትሄዱና እቺን ለምሳሌ አሁን ይሄ 4 ማዕዘን ነገር ቢሆን አሪፍ ነው አይደል? ለመሸፈን የሆነ ኦቫል ነገር ያለው ቅርጽ ቢኖር እዚህ ጋር ኦቫልን እንመርጣለን። እዚህ ጋር ግን 4 ማዕዘን ለዚህ አሪፍ ነው። ይሄ የእናንተ ዲሲሽን ነው የሚሆነው። እንደኔ ግን 4 ማዕዘኑ ቢሆን አሪፍ ነው። ሰዎችን ክሊክ አደርጋለሁ ማለት ነው። የዚህ ጊዜ ላይ እንደምታዩት ስክሪኑ ላይ ወይም እዚህ ኮምፖዚሽን ፓናሉ ላይ ወይም ቪዲዮ የምታዩበት ሴክሽን ላይ እንደምታዩት እዚህ ጋር 4 ማዕዘኗ እንደዚህ አመጣው። እቺ የጋዥን ብለሯ ምንድነሽ ማለት ነው? ኢንዲኬተር ነች በምስል ዋይዝ ስናየው ማለት ነው። ይሄንን እዚህ ጋር በቁጥር በመናው የምታዩትን እዚህ ጋር በምስል የምታዩበት ቦክስ ሳይዝ ነው ማለት ነው። ሶ እንደምታዩት እዚህ ጋር አሁን ሳደርገው የእጅ ምልክት አለ። እዚህ ጋር የማውዝ ምልክቷ ኖርማል ያለች ኢንዲኬተር፣ እዚህ ላይ ግን ስናደርገው የእጅ ምልክት አለ። ይሄ ምን ማለት ነው? ይችላልው ማለት ነው። ሶ አሁን እዚህ ላይ ነው የፈለግነው እቺን ልክ እንደዚህ አድርገን ካስገባናት በኋላ ይሄን ነገር በመሸፈኑን እርግጠኛ እንሆናለን እንደዚህ ማለት ነው። ካስፈለገ እዚህ ጋር ቀስታችሁ እንደዚህ እየወሰዳችሁ መጥፋት ትችላላችሁ። እንደምታዩት ይሄንን ወስዳችሁ በማውዝ ድራግ እያደረኩት ነው በማውዝ ይዤ ማለት ነው። ይሄንንም እንደዚህ ድራግ እያደረኩት በማውዝ ይዤ ክሊክ አደረኩ ወደሚሄድበት አቅጣጫ ማለት ነው እንደምታዩት። ከዛ አሁን እቺ ብቻ ለብቻው ሰሌክት አደረገልን ማለት ነው። ከዛ እዚህ ጋር ትመጡና እንደምታዩት ብለሪነስ የምትል አለች። እቺን ወስዳችሁ ቀስቷ እንደምታዩት ወደ ግራና ወደ ቀኝ ያለች ቀስ ስትመጣና የእጅ ምልክቱ እዚህ ጋር ሲመጣ ክሊክ አድርጋችሁ መውሰድ ነው። እንደምታዩት እዚህ ጋር ይሄ ብለር እየሆነ ነው። አሁን 53% ሄዷል። ኦሬዲ ብለር ሆኗል። ሶ አሁን ይሄንን ነገር አይታችሁ ወይም ኤኒዋን አይቶ ምን እንደሆነ እዚህ ጋር የሸፈንኩት ነገር ማወቅ አይችልም። አሁን ሌትስ ሴይ ከዚህ ጀምሮ ቪዲዮን ፕሌይ ባደርገው እንደምታዩት ምንም አይነት ነገር አይታይም ማለት ነው። ግልጽ ነው። ሊዩት አያሽታ አሁን እዚህ ጋር ምን እንዳለ ለምሳሌ እናንተ ቀድማችሁ ስላያችሁት ነው እንጂ ምን እንዳለ ማንም ማወቅ አይችልም። ሶ ልክ አሁን ዩቲዩብ ላይ ቪዲዮዎች የለቀኳቸው ላይ ወይም ሌላ ሰዎች ላይ ካያችሁ ብለር የሆነች ነገር የምታዩት እንደዚህ አድርገው አድ በማድረግ ነው ማለት ነው ጋይስ። ሶ ባጭሩ በቀላሉ ይሄንን ይመስላል ማለት ነው አንድ ነገር ቪዲዮ ላይ መሸፈን። ሌላም ቪዲዮዎች እንደዚህ ቆንጆ ቪዲዮዎች ስላሉ እነሱን ደግሞ በረንብ እያያችሁት መጡ በረንብ እየገባችሁና በረንብ እየተላመዳችሁ ትመጣላችሁ ማለት ነው። አዶቤ ፕሪሚየርን በጣም ቀላል ነው። ቆንጆ አረጌ ቪዲዮዎች ሰርቼላችኋለሁ ከአጀማመሩ ጀምሮ እያንዳንዱ ሴክሽን ምን ማለት እንደሆነ ምን እንደሚያደርጉ እነዚህ የምታያቸው ነገር ልዩነታቸው አለ በስቴፕ ቁጭ ብሎ እሱን በረንብ እያያችሁ ተረዱት። ከመጀመሪያው ጀምሮ እዩ ፋሚሊየር ሆኑና ተላመዱት። ከዛ በጣም ኢዚ ነው የሚሆነው ማለት ነው ጋይስ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁኝ። እንደ ሁሉ ጊዜው ላይክ፣ ኮሜንት፣ ሰብስክራይብ እያደረጋችሁ እንዲሁም ደግሞ የደውሏን ምልክት በማብራት ሌላ እንደዚህ አይነት ጥሩ ቪዲዮዎች ሲለቀቁ እንዲደርሷችሁ አድርጉላለሁኝ። በድጋሚ አመሰግናለሁ። ቻው።